First of all, thank you for this chance. راسين يقورطኛል ምድረ መዳኒት ግዴታው ነው ሳላፈጭ ምንድነው ብዙ ጊዜ ይቻቃለሁ ምን ያስለቅስሽ አዋጅ ከማሚና ከአባቢ ሩጫ ይወዳደሩ ማን ያሸንፍ ይመስልሻል እህቴ አላህ ይፈቀደልህ እንጂ አንተ በፈለከው ሁሉ አይደረግልህ ስለዚህ አላህ ከሻው መቀበል ያስፈልጋል ካንዶሽ ታለንቶች ውስጥ በጣም አንደኛው የሚገርመው የመዳኒት ቅመማ ላይ በጣም ጎበዝ ነሽ ዋብጮ ሰጠሁት ጠጣችሁ ጠጣ ከዛስ ምንም አልተሻለም መኪና ተጋጨ እሺ በጣም ጥሩ ነገሩ አላህ Subhanahu Wa Ta'ala ወንጀላቸውን ያበሰለፈ ዋው እሺ الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر